ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን አለ ይላል መጽሐፍ ሲናገር ሲተናገሩ ከኔ ጋር ተገለጠ። የኢየሱስ የመገለጡ ምስጢር አንድና አንድ ነው። የዲያብሎስን ምን ስራ፣ ምን አይነት ስራ? በጎ ስራ፣ መልካም ስራ? በፍጹም። የኢየሱስ መገለጥ ትልቁ ዓላማ፣ ትልቁ ሚሽን አንድ ነው። የማንን? የዲያብሎስን ስራ። ኢየሱስ ክርስቶስ ጌታ ነው። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የናዝሬቱ ኢየሱስ የመገለጡ ምስጢር የጠለቀውን የዲያብሎስን ስራ ያፈርስ ዘንድ ነው። ያፈርስ ዘንድ አያችሁ፣ መፍረስ አለበት። ለዚህ ነው ጳውሎስ ሲናገር ሐሳቡን ነው ያለው። ሐሳብ ታውቃላችሁ፣ በጣም ከባድ ነገር ነው። ኢድ ኢጎ ሱፐር ኢጎ ኮንሽንስ ሳብ ኮንሽንስ ማይንድ ማለት ሐሳብ። የሐሳቡን ባለቤት ሰዎች ዌልካም ከማለታቸው በፊት መጀመሪያ ሐሳብ ነው የሚቀድመው። ሐሳቡን አክሴፕት የሚያደርግ ማንኛውም ሰው የሐሳቡን ባለቤት ኔክስት ለመቀበል ምንም የሚያዳግተው ነገር አይኖርም። ስለዚህ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ምንድን ነው? ምንድን ነው? ክፋት፣ አመፅ፣ ዘረኝነት፣ ነፍሰ ገዳይ፣ ሴሰኝነት፣ ጨለማ፣ ደም ማፍሰስ፣ መዳራት፣ ግብረ ሰዶም፣ ጨለማ፣ ሌዝቢያንስ፣ ይሄ ሁሉ የዲያብሎስ የጠለቀ ስራ ነው። ኢየሱስ ክርስቶስ ዲያብሎስ በብዙ ሺህ ዓመታት ውስጥ በሰው ልጅ አእምሮ ላይ የገነባውን ያንን ሕገወጥ ግንባታ ለማፍረስ የእግዚአብሔር ልጅ የናዝሬቱ ኢየሱስ ምን አለ? ተገለጠ። ኢየሱስ ጌታ ነው። ለዚህ ነው በብሉይ ኪዳን እንኳን ዘመን መጽሐፍ ቅዱስ ሲናገር በተቃወምከው ጊዜ ላሉ ኢሳይያስ ላይ ሄዳችሁ 22 ላይ ስታነቡ በተቃወምከው ጊዜ ቀንበሩ ከአንገትህ ላይ ይሰበራል ይላል። አያችሁ፣ በተቃወምከው ጊዜ ቀንበሩ ከአንገት ላይ ምን ይላል? ይሰበራል፣ ይሰበራል። ካልተቃወምከውስ ወዳጄ ዘመድ ያደርግሃል። በሽታ፣ ጨለማ፣ ድህነት፣ ጉስቁልና፣ የዚህ ዓለም ሲስተም ሁሉ ቤተሰብ ያደርግሃል ማለት ነው። ስለዚህ ያ በሕይወት ላይ አንተ ሳትፈቅድ አንቺ ሳትፈቅጂ መጥቶ የተጣበቀውን ያንን ጨለማ በተቃወምሽው ጊዜ ቀንበሩ ከአንቺ ላይ ምን ይላል? ይሰበራል። ለዚህ እኮ ነው የገላትያ ጸሐፊ ሲናገር በነጻነት እንኖር ዘንድ ክርስቶስ ኢየሱስ ነጻ ወጣን ይላል። ዘሌዋውያን ላይ የናዝሬቱ ኢየሱስ ለባሪያው ለሙሴ እንደዚህ አለው። ሙሴ አለው አቤት ሲለው እናንተ ለግብፃውያን ባሪያ እንዳትሆኗቸው። አየህ፣ የግብፅ ስፒሪት ኢዝናት ስለ ፊዚካል ስለ ምድራዊ ነገር አይደለም የሚያወራው፣ ስለዚህ ስለ ኮስሞ ዓለም አይደለም የሚያወራው እግዚአብሔር። የግብፅ ግብፅ ባይ ዘ ዌይ የመናፍስቱ ዓለም የጠለቀ አሰራር ኤግዚስት የሚያደርግባት ምድር ናት። ዊሽክራፍት፣ አስማት፣ ድግምት፣ መተት፣ ጥንቁልና፣ ይሄ የአንታይ ክራይስት ስፒሪት የሚሰራበት የዘፈኑ ዓለም ስፒሪት የግብፅ መንፈስ ተራ እንዳይመስላችሁ። ኢትዮጵያ ውስጥ በጣም ስር ሰዶ ስቲል የአገራችንን ገበሬውን ማህበረሰብ እያስጨነቀ ያለው አንዱ መንፈስ አሰራር የመጣው ከግብፅ ነው። ዓለማችን ላይ አሁን ትላልቅ ሾ ላይ የቀረቡ ትላልቅ የዊሽክራፍት ስፒሪት አያችሁ፣ ብላክ ማጂክ የሚሰሩት እያንዳንዱ የተወለደው መወለጃው መፈልፈያው ግብፅ ነው። ስለዚህ የግብፅ ስፒሪት የኪዳን ህዝብን እስራኤል ለእግዚአብሔር በኩር ነው። እስራኤል የእግዚአብሔር የአይኑ ብሌን ነው። ኢየሱስ ያድናል። ስለዚህ ያንን የግብፅን ቀንበር ከአንገት ላይ ሰብሬያለሁ ይለዋል። ከእናንተ ላይ ይልና ሰብሬዋለሁ፣ እናንተም ቀና ብላችሁ እንድትሄዱ አድርጌያቸዋለሁ ይላል። ለዚህ ነው ነቢዩ ኤርምያስ ሲናገር በምዕራፍ 30 ትንቢተ ኤርምያስ ምዕራፍ 30 ቁጥር 8 ላይ በዚያን ቀን ይላል ቤቱ ቀን ክርስቶስ ኢየሱስ በቀራንዮ መስቀል ላይ ለሰው ዘር ሁሉ ቤዛ በሚሆንበት ቀን ላይ ቀንበሩን ከአንገት ላይ እሰብራለሁ እስራትንም እበጥሳለሁ ይልና ደግመ ከእንግዲህ ወዲያ ለሌላ ነገር አትገዛም ይላል። ለሌላ ነገር ኦልሬዲ አትገዝ ጩይና በኢየሱስ ስም ጨለማ አይገዛኝም በይ። ባይ ዘ ዌይ ይሄ እግዚአብሔር ስፔሻሊ ቅርብ ጊዜ የነቃና የበቃ ትውልድ የሚል ድምፅ ወደ እኔ አምጥቷል። ተከታታይ አይታችሁ ከሆነ ፔጃችን ላይ ፖስት ማድረጋቸውን እያንዳንዱን ነገር በማስተዋል ማየት ትችላላችሁ። የነቃ ደግሞም የበቃ ትውልድ፣ የነቃ የመናፍስቱን ዓለም ኮንሽንስ ሆኖ የሚያይ የሉሲፈር መንግስት የሚያይ ደግሞ የበቃ ሚንስ በሕይወት ቁመና ተገልጦ ክርስቶስ ኢየሱስን ለማስከበር በጽርቅ በቅድስና በምድር ላይ በሚኖሩበት ወራትና ዓመታት ሁሉ ተጽዕኖ እየፈጠረ
በተራራ ራስ ላይ ያለች ከተማ ልትሰወር በማይቻልባት ልኬት የሱ የጽርቅ የቅድስና ህይወት በክርስቶስ ኢየሱስ የተሰጠውን አሜን ብሎ የተቀበለውን ህይወት ገልጦ ለሌሎች በማሳየት የህይወት ማዓዛ ሽታ የሚሆንበትን ያንን የበቃ ህይወት ይዞ ሊመጣ ያለውን ክርስቶስ ኢየሱስን በትጋት የሚጠብቅን ትውልድ እግዚአብሔር እንድንሰራ ይፈልጋል። ክብር ለመንፈስ ቅዱስ ይሁን። ይህ ሪስፖንሲቢሊቲ ከግል ይጀምራል። ቤተሰብ ያላችሁ ሰዎች ከቤተሰቦቻችሁ፣ ከዘሮቻችሁ፣ ከእናት ከአባት ከልጆቻችሁ ይህንን ኃላፊነት ስትወጡ እንደ አገር አገር ነጻ ትወጣለች ማለት ነው። አያችሁ፣ አገር ከአንድ ከቁጥር ከዜሮ እንደሚጀምረው ማለት ነው። ፐርሰናል ሰው ራሱን እያስመለጠ ራሱን እያዳነ ሲመጣ ነው ነገር እየጨመረ የሚመጣው፣ ቁጥራችን እየበዛ የሚመጣው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬም የሰማይ አምላክ እግዚአብሔር ለእናንተ መልእክት ሰጥቶኛል። ንጉሥ ለወደደው እንዲህ ይደረግለታል። ንጉሥ የናዝሬቱ ኢየሱስ ለወደደው ቢኮዝ እኔና እናንተ ከማይጠፋ ዘሩ ስለተወለድን አስበው፣ አባታችን በእውነት ቃል ስለወለደን ይህ የእውነት ቃል የሚሰራ ቃል ስለሆነ የሚፈውስም ኢየሱስ ያድናል። ወይ መንፈስ ቅዱስ በላይ ላይ መጣ። ኢየሱስ ጌታ ነው። አንተ ባኩኩ ዱኩሙ ሲ ብራሃዲ ካባር ዴኔ ሜሶ ብራሃዲያኖስ ኢል ባሃሻ ካባያ። ወይ ኢየሱሴ ጌታ ነህ አንተ የኔ አባት፣ ስምህ ይባረክ። መንፈስ ቅዱስ በላይ ላይ አለፍ። ራካማንዶ ሲ ካባር ዴኔ ቤሲ ክራላቦ ሺ ባባባባባባባባባያ ወይ ላባሲና አማይ ከመሲላ ወይ ከለቫዲ ከማሶ ብራሃዲያኖስ የሆነ ጂኒ በኢየሱስ ስም ይወጋል ዛሬ በጌታ በኢየሱስ ስም። ቴንክ ዩ ጂሰስ ሃሌሉያ። የሆነ የተተበተበባችሁ ትብታብ በኢየሱስ ስም ለቋችሁ ይሄዳል ዛሬ ተብሎ በተጠራው በዚህ ቀን በዚህ ማለዳ በጌታ በኢየሱስ ስም የእግዚአብሔርን ማዳን በዓይኖቻችሁ ታያላችሁ። የአባቴ ጣት ዛሬ መናፍስቶችን ይወጋል፣ ደጋሚዎችን ይወጋል፣ አስማተኞችን ይወጋል፣ ሞራ ገላጮችን፣ ኮከብ ቆጣሪ፣ መዳፍ ቆጣሪዎችን በጌታ በኢየሱስ ክርስቶስ ስምና ስልጣን አዳልሞቴ፣ ወሰንጋላ፣ ጨሌ፣ አቴቴ፣ ቦሮንትቻ፣ የቃልቻ ስፒሪት በጌታ በኢየሱስም የሚወጋበት ማለዳ ይሆናል። ኢን ጂሰስ ማይቲ ኔም መንፈስ በላይ ላይ አለፈ። ኢየሱስ ያድናል። የአባቴ መንፈስ፣ የክብር መንፈስ፣ ጀግናው የህይወት መንፈስ፣ የተአምራት መንፈስ፣ መቃብር ይዘው ዘንድ ያልቻለ የሉል እግዚአብሔር መንፈስ፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ተብሎ በሕያው በእግዚአብሔር ቃል እንደተጻፈ ላይን ኦፍ ጅሁዳ ዛሬ ተአምራት ያደርግላችኋል። ኢየሱስ ያድናል። አለኩ መንፈስ ቅዱስ በእኔ ላይ አለ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። በየትኛውም የምድር ጫፍ ልትሆኑ ትችላላችሁ። ዶን ኬር ግን እርግጠኛ ሁኜ እነግራችኋለሁ፣ ታላቅ ነገር ይሆናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር ቀንበራችንን ይሰብራል። እግዚአብሔር በኢየሱስ ስም ጨለማችንን ያበራል። እግዚአብሔር በኢየሱስ ስም ነቀፌታችንን ያስወግዳል። እግዚአብሔር በኢየሱስ ስም በሮቻችንን ይከፍታል። እግዚአብሔር በኢየሱስ ስም ፈውስን ያደርግልናል። ስለ ኢየሱስ ስለ ስሙ ሲል አባባት ይንቀሳቀሳል። ይህንን ስም በመካከላችን ያከብረዋል። ኢየሱስ የሚባለውን ስም ሃሌሉያ። በዚህ ስም አትስበኩ አላልናችሁምን? የዚህን ሰው ደም ልታመጡብን ነው አሏቸው። እኛ ከዚህ ስም ውጪ ሌላ ስም አናውቅም አሏቸው ደቀ መዛሙርቶቹ። ልንጠራው የሚገባ ስም ይሄ ነው። የሚያድን ስም ይሄ ነው። ነፃ የሚያወጣ ስም ይሄ ነው። ኢየሱስ ጌታ ነው። ቀንበር የሚሰብር፣ ሽባ የሚተረትር፣ ጎባጦችን የሚያቀና፣ ጉንዱሾችን የሚያዘልል ስም ይሄ ስም ነው አሏቸው። ስለዚህ ንጉሥ ለወደደው እንዲህ ይደረግለታል። ዛሬ እንዲህ ብላችሁ የምትሉት ነገር የሚታይ የሚጨበጥ የሚዳሰስ የሚቆጠር ነገር በኢየሱስ ስም ይሆንላችኋል። የእግዚአብሔርን ድምፅ ነው የምነግራችሁ። ባይ ዘ ወይ ፕሮፌሲ ትንቢት እየነገርኳችሁ ነው፣ ከሰማይ የሰማሁትን። እግዚአብሔር አንደኛ እንደዚህ ያደርጋል፣ ቀስቃሽ ትውልድን የነቃና የበቃ ትውልድን ከመካከላችን ያስነሳል። አንድ ሁለተኛ፣ ንጉሥ ለወደደው እንዲህ ይደረግለታል። አላውቅም ሰምበዲ እንዲደረግለታል። የእግዚአብሔርን ማዳን ታያላችሁ። በኢየሱስ ስም ውድቀታችሁን በሚጠባበቁ በጠላቶቻችሁ ፊት መክበር ይሆንላችኋል። ሞታችሁን በሚጠባበቁ በጠላቶቻችሁ በወደረኞቻችሁ ፊት ከፍ ከፍ ማለት ይሆንላችኋል። በጌታ በኢየሱስ ስም ስንፍናሽን፣ ሞትሽን፣ በሽታሽን በምትጠባበቅ ወደረኞች ፊት አምላክሽ እግዚአብሔር ራስሽን በዘይት ይቀባል። በኢየሱስ ክርስቶስ ስምና ስልጣን የደስታን ካባ እግዚአብሔር ያለብስሻል። እግዚአብሔር የደስታን አክሊል ይደፋልሻል። በሮችን አምላክ
አምላክ እግዚአብሔር በፊትሽ ይከፍትልሻል። በናዝሬቱ ጌታ ኡላሃዲ ካማሶ ብራሃዲያኖስ ኢየሱስ ያድናል። ምን አያለው? በመንፈስ የተከፈተ አፉን የከፈተ መቃብር አያለው። የሰማይ አምላክ እግዚአብሔር ይናገረኛል፣ ይህ የምታየው መቃብር ለልጆች የተዘጋጀ ነው ይለኛል። ነገር ግን የሰማይ አምላክ እግዚአብሔር ይህ መቃብር አፉን እንደከፈተ ቀረ ይለኛል። በጌታ በኢየሱስም ላንተ የተዘጋጀ ላንቺ የተዘጋጀ ለልጆችሽ፣ ለሰርሽ፣ ለእናት ለአባትሽ፣ ለእናት ለአባት፣ ለቤተሰቦች፣ ለአክስት ለአጎቶቻችሁ የተዘጋጀ መቃብር ነው ማየው። ከመናፈስቱ ዓለም የተዘጋጀ እግዚአብሔር አምላክ ምስክር አሁን በራእይ ያለው አፉን የከፈተ መቃብር ነው ማየው። ኢን ጂሰስ ማይቲ ኔም ላካባቲና ማሶብራዲካ ባርዶኖሞ ሶብራዲያኖስ የሰማይ አምላክ እግዚአብሔር ይናገረኛል። በዚህ ሰዓት ይህ የምታየው የተዘጋጀ የተቆፈረ መቃብር አለኝ። መንፈስ ቅዱስ ጌታ እግዚአብሔር አፉን እንደከፈተ ቀረ ይለኛል። በኢየሱስም ልጆቼ ወደ መቃብር አይገቡም። እግዚአብሔር አምላክ ፈውስን አደርጋለሁ። መድኃኒት ከኔ ዘንድ ይሆንላቸዋል። ቀንበራቸውን እሰብራለሁ። በኢየሱስም የማዳን እጄን እዘረጋላቸዋለሁ። አፉን እንደከፈተ ቀረ ይለኛል። በኢየሱስም በአንተ ላይ የታወጀ ሞት በኢየሱስም ተሻረ። በቤት ላይ የታወጀ ሞት በኢየሱስም ተሻረ። በልጆች ላይ የታወጀ ሞት በኢየሱስም ተሻረ። በሚስት ላይ የታወጀ ሞት በኢየሱስም ተሻረ። በቤትሽ ላይ፣ በልጆችሽ ላይ፣ በትዳርሽ ላይ በኢየሱስም የታወጀ ፊዚካል ሞት ኢን ጂሰስ ማይቲ ኔም ተሻረ። ሃሌሉያ! አፉን እንደከፈተ ቀረ። አፉን እንደከፈተ ቀረ። አትገባም፣ አትገቢም። በኢየሱስ ስም አትሞችም። በሕይወት ትኖሪያለሽ። የእግዚአብሔር ማዳን በኢየሱስ ስም ተሰርግቷል። ፈውስ፣ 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 ፈውስ። ጂሰስ ማላኒ ካማሲላ ባካቲና ማርዶኖ ሞሲብራ ዲያኖስ ዘ ፓወር ኦፍ ሆሊ ጎስት ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ በሕያው እግዚአብሔር ቃል እንደተጻፈ የሕያው እግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር እስትንፋስ ሕይወትን ሰጠኝ። እናንተ ግን በመንፈስ የሥጋ ሥራ ብትገሉ በመንፈስ እንጂ በሥጋ አይደላችሁም። ኢየሱስ ክርስቶስን ከሙታን ያስነሳ ያ የክብር መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል። ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው። ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሰላምና ሕይወት ነው። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው ተብሎ ተጽፏል። ዛሬ በጌታ በኢየሱስም መንፈስና ሕይወት የሆነው የእግዚአብሔር ቃል ቤታችሁ ገባ፣ ልጆቻችሁ ሕይወት ውስጥ ገባ፣ ትዳራችሁ ላይ ገባ፣ ቢዝነሳችሁ ላይ ገባ፣ ሕይወታችሁ ላይ ገባ፣ በረከታችሁ ላይ ገባ። የሕይወት መንፈስ፣ የታምራት መንፈስ፣ የክብር መንፈስ ኢንጂሰስ ማይቲ ኔ ጮይና አፉን እንደከፈተ ቀረበያ። ኢየሱስ ያድናል። አትገባትም በኢየሱስ ደም፣ አትገባትም በክርስቶስ ኢየሱስ ደም። ከመናፍስቱ ዓለም ኪዳን አድሶ የሞት መልአክ ወጥቷል። መቃብሮችን ከፍቶ አዘጋጅቷል። ሊውጥ ተዘጋጅቷል። አፉን የከፈተ መቃብር ነው። አባቴ መንፈስ ቅዱስ ጌታ እግዚአብሔር ይህ መቃብር አፉን እንደከፈተ ቀረ ይለኛል። በጌታ በኢየሱስም ልጆቼ ወደ መቃብር ውስጥ አይገቡም። የጽድቅን ፀሐይ አወጣለሁ። ሞት በሕይወት ተሻረ። በሞት ላይ ሥልጣን ያለውን በሞቱ ይሽር ዘንድ ተብሎ በሕያው እግዚአብሔር ቃል እንደተጻፈ የሕይወት መንፈስ፣ የክብር መንፈስ፣ የታምራት መንፈስ፣ የልዑል እግዚአብሔር መንፈስ የወጣውን የሞት አዋጅ በሕይወት በኢየሱስ ስም ገለበጠው። ሃሌሉያ! ጩይና ቀብሩ ቀረበይና ውጅ። ኢየሱስ ያድናል። ዛሬ አምላክ እግዚአብሔር ቀርቦ ነገራችሁን ይነካዋል። በአደባባይ ነገራችሁ በክብር ይነሳል። እንደ እግዚአብሔር ነቢይ ተነብያለሁ። የታመሙ ሰዎች ይፈወሳሉ። በአጋንንት ሥርዓት ያሉ ነፃ ይወጣሉ። እውሮች ዓይናቸው ይበራል። ድዳዎች ይናገራሉ። የተዘጉ ጆሮች ይከፈታሉ። የተዘጉ ማዕፀኖች ይከፈታሉ። ሽባዎች ይተረተራሉ። ጎባጦች ይቀናሉ። በሕያው በእግዚአብሔር ስም ሆኜ እተነብያለሁ። በኢየሱስ ስም የጽድቅ ፀሐይ ይወጣላችኋል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የነቃና የበቃ ትውልድ ጩይና ቀብሩ ቀረበያ። ከኔ ጋር ውጄና ዋጅህቴ ቀብሩ ቀረ፣ ቀብሩ ቀረ፣ ቀብሩ ቀረ። የታቀደው ቀብር በኢየሱስ ስም ቀረ። የናዝሬቱ ኢየሱስ ሰው ቤት እንደሚገባ የክብር መንፈስ እናንተ ቤት ገባ። የጽድቅ ፀሐይ ወጣላችሁ። ቀብሩ ቀረ። መቃብሩ አፉን እንደከፈተ ቀረ። ሰበር እኮ ነው። አንተ እኔ የምሰብክ ሌላ ነው።
አባቴ መንፈስ መቃብር እኮ ነው ያሳየኝ። የተዘጋጁ ከመቶ በላይ መቃብሮች አያለሁ በጌታ በኢየሱስም። ከመናፍስቱ ዓለም ለልጆቼ የተዘጋጀ ቀብር ነው አለኝ እግዚአብሔር። እንዲህ ብለ ተናገር አለኝ፣ በልጆቼ ጆሮ ይህንን አዋጅ አውጅ አለኝ። ቀብሩ ቀረበልና ንገራቸው አለኝ። መቃብሩ አፉን እንደከፈተ ቀረ በጌታ በኢየሱስም። በቆፈረው መቃብር ውስጥ መናፍስቱ ዓለም ጀኔዎች፣ ሎሌዎች፣ አሽከሮች ይገባታል። ለእናንተ ደግሞ እልልታ ይሆናል፣ ምስጋና ይሆናል፣ አምልኮ ይሆናል፣ ስግደት ይሆናል። በቤታችሁ ላይ ጽድቅ ፀሐይ በኢየሱስ ስም ወጣላችሁ። ጩና ቀብሩ ቀረ። ሃሌሉያ! ቀብሩ ቀረ። ዛሬ ነግራችኋለሁ፣ ቪዲዮ ኮል መደወል ትቻላላችሁ። አንደበታቸው የማይናገሩ ፕላቴኖች አፋቸው ይከፈታል ዛሬ። ጎባጦች ይቀናሉ። የነርቭ በሽተኞች ይፈወሳሉ። በዊልቸር ያሉ ይነሳሉ። ደም ብዛት፣ ስኳር፣ ደም ግፊት በኢየሱስም ነፃ ይወጣሉ። ኤችአይቪ ቫይረስ፣ ካንሰር ይነቀላል። በአባቴ መንፈስ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ቀብሩ ቀረ፣ ቀረ፣ ቀረ። ጩና ቀብሩ ቀረ። ኢየሱስ ጌታ። የታወጀባችሁ የሞት አዋጅ ከእናንተና ከዘሮቻችሁ ላይ ፈረሰ። ኢየሱስ ክርስቶስ ጌታ ነው። በተቃወምከው ጊዜ ቀንበሩ ከአንገት ላይ ይሰብራል፣ ይሰብራል። ከቅባቱ ውፍረት የተነሳ አይደለ? ሃሌሉያ! ቀንበሩ ምን ይላል? ይሰብራል። የእግዚአብሔር ቃል የእሳቱን ነበልባል ይቆርጠዋል። የእግዚአብሔር ቃል ዝግባውን ይሰብረዋል። የእግዚአብሔር ቃል ምድረ በዳውን ያለመልማል። የእግዚአብሔር ቃል ሽባዎችን ይተረትራል። የእግዚአብሔር ቃል ውሮችን ያበራል። የእግዚአብሔር ቃል እርሱ የናዝሬቱ ኢየሱስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ። ይህ ቃል ጸጋንና እውነትን ተሞልቶ በፕሮፌት ጆሲ ውስጥ አደረ፣ በእህቶቼ አደረ፣ በወንድሞቼ ውስጥ አደረ። በመጀመሪያ ቃል ነበር ይላል እንጂ በመጀመሪያ ጨለማ ነበር አይልም። በመጀመሪያ በሽታ ነበር አይልም። በመጀመሪያ ኤችአይቪ ነበር አይልም። በመጀመሪያ ካንሰር ነበር አይልም። በመጀመሪያ ጉስቁልና ነበር አይልም። በመጀመሪያ ሞት ነበር አይልም። በመጀመሪያ ስደት ነበር አይልም። በመጀመሪያ ቃል ነበር ይላል። አንተ ነግረሃለሁ። ይሄ ሁሉ ጨለማ፣ ስደት፣ መከራ፣ ሐዘን የመጣው ከሉሲፈር መንግስት አሰራር ነው። በእግዚአብሔር ዓለም ሁሉ መልካም ነው። ኢየሱስ ያድናል። እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ተብሎ ተጽፏል። በመጀመሪያ ቃል ነበር ይላል እንጂ በመጀመሪያ ጨለማ ነበር አይልም። በመጀመሪያ ስደት ነበር አይልም። በመጀመሪያ ረሃብ ነበር አይልም። በመጀመሪያ ኤችአይቪ ቫይረስ ነበር አይልም። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበር። ይህ ቃል ተብሎ የተጠራው እግዚአብሔር ጸጋንና እውነትን ተሞልቶ በአንቺ ውስጥ አደረ፣ በአንተ ውስጥ አደረ። ዛሬ ነግራችኋለሁ፣ በጨለማ ላይ ብርሃን ይብራ ያለ እግዚአብሔር ጨለማም አላሸነፈውም ተብሎ እንደተጻፈ ዛሬ የህይወት ብርሃን በኢየሱስም በቤታችሁ ላይ ይበራል። ይህ ጨለማ ከየት ነው የመጣው ወዳጄ? አሁን ያስጨነቀ ከሰው በታች ያረገ ያጎበጠ ዘመንን የበላ ልጅነትን የበላ አይምሮህን የተቆጣጠረ ዘመንን ሁሉ ኮንትሮል ያደረገ ጨለማ ከየት መጣ? በመጀመሪያ ቃል ከነበረ እርሱ ቃል የተባለው እግዚአብሔር ከሆነ ይህ እግዚአብሔር ጸጋና እውነትን ተሞልቶ በአንተ ውስጥ ካደረ አሁን ያለው ጨለማ ከየት መጣ? ዛሬ እነግርሃለሁ፣ አንተ ሳትፈቅድ በህይወት የተጣበቀ ጨለማ፣ አንተ ሳትፈቅድ በህይወት የተጣበቀ ጉስቁልና፣ አንተ ሳትፈቅድ በህይወት የተጣበቀ በሽታ በጌታ በኢየሱስ ይነቀላል፣ ይነቀላል፣ ይነቀላል። አባባቴ ያልተከለው የኔ ጌታ እውቅና ያልሰጠው ሰማይ የማያውቀው መላእክቶች የማያውቁት ቅዱሳን በሰማይ የማያውቁት በህይወትሽ የተጣበቀ መከራ የሆነብሽ ያጎበጠሽ ዘመንሽን የበላ ደምሽን የጠጣ ስጋሽን የበላ ቁርበትሽን ከአጥንትሽ ጋር ያጣበቀ ዛሬ በጌታ በኢየሱስም ለቆሽ ይሄዳል። ዛሬ በናዝሬቱ ጌታ በኢየሱስም ካንቺና ከዘሮችሽ ላይ ተነቅሎ ይሄዳል። ኢየሱስ ያድናል። ኢማሶካ ማንዴ ሌቬንዶሮ ቦሺ ባያ ካቡር ደቬኔ ውሃ ግድብን እንደሚያፈርስ አምላክ እግዚአብሔር ጠላቶቼን አፈረሰ እንዳለ ዛሬ ጠላቶቻችሁ በመለኮት እሳት ይበላሉ። ዘዳግም ምዕራፍ 9 ላይ እግዚአብሔር ቃል ሲናገር ዛሬ አምላክ እግዚአብሔር አለ ራሱ እግዚአብሔር መጣና በፊት እንደሚበላ እሳት ሆኖ ያልፏላል። እኔ ገርመኛል። ይህ እግዚአብሔር ቃል እንደሚበላ እሳት ሆኖ እግዚአብሔር ያልፋል። ምንን እንደሚበላ? ገለባን እንደሚበላ፣ በሽታን እንደሚበላ፣ ርክሰትን እንደሚበላ፣ አመፅ እንደሚበላ፣ ውሸት እንደሚበላ፣ ዝሙት እንደሚበላ፣ ይ እንደሚበላ እሳት ሆኖ እግዚአብሔር
እግዚአብሔር ያልፋል። ዛሬ በጌታ በኢየሱስ በቤታችሁ እግዚአብሔር ይለፍ። በኢየሱስ ስም በሕይወታችሁ የተጣበቀ ገለባ የሆነ ነገር ዘመናችሁን ሙሉ በለቅሶ በዋይታ ሸለቆ እንድትከርሙ ያረጋችሁ፣ በአለት ንቃቃት በገደል መሸሸጊያ ያስቀመጣችሁ በጌታ በኢየሱስ ስም በመለኮት እሳት ይበላ፣ በአባቴ መንፈስ ይበላ፣ በክብር እሳት ይበላ፣ በትንሣኤው መንፈስ ይበላ። በሕይወታችሁ ላይ የተጣበቀ ሕገ ወጥ የሆነ ግንባታ በኢየሱስ ስም የፈረሰ ይሁን፣ በኢየሱስ ስም የፈረሰ ይሁን፣ በኢየሱስ ስም የፈረሰ ይሁን፣ በኢየሱስ ስም የፈረሰ ይሁን። መቃብሩ አፉን እንደከፈተ ቀረ፣ አትገቢያትም፣ ጩይና አልገባትም በይ። ኢየሱስ ያድናል። ሰይጣን አይኑ እያየ እናንተን እግዚአብሔር በድል ያሻግራችኋል። ው ኢየሱስ ያድናል። ጠላቴ ሆይ ስማ ስማ በዩና ንገር በአደባባይ፣ ጠላቴ ሆይ ስማ ስማ፣ እግዚአብሔር አምላክ ታላቅን ነገር ያደርግልኛል። ጠላቴ ሆይ ስማ፣ ደጋሚ ሆይ ስማ፣ ቦረትቻ ስማ፣ አዳልሞቲ ስማ፣ ወሰንጋላ ስማ፣ ጠቋር ሆይ ስማ ስማ። ከዛሬ 7 ዓመት 9 ዓመት 20ና 40 ዓመት በፊት የወሰድከው ድቤው ጀኔን ቤው በረከት፣ ከፍታ፣ ሞገስ፣ ጤንነት፣ ጸሎት፣ ቅድስና፣ መውጣት መግባት ዛሬ ማለዳ በጌታ በኢየሱስም ወደ ሳይሆን ተገደ ምን ትላለ ትተፋለ በዩ ኢየሱስ ያድና ትተፋለ። ነቀ ትሄዳል። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። እሳት ለቅቄ ባህሎ በዩ በኢየሱስም። አትበላኝም፣ አታሰቃየኝም በጌታ በኢየሱስም። ልጆቼን አትበላም፣ ዘመኔን አትበላም፣ ትዳሬን አታፈርስም፣ በረከቴን አታፈርስም በጌታ በኢየሱስም። እሳት ለቅቅ ይባል። ያመልከኝ ዘንድ ልቀቅ ተብሎ በእግዚአብሔር ቃል እንደተጻፈ በጌታ በኢየሱስም አስለቅቃለሁ። አፉን እንደከፈተ ቀረ፣ ኢየሱስ ያድናል። አፉን እንደከፈተ ቀረ፣ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ጩይና ቀብሩ በቃ በኢየሱስ ያድናል። የታወጀብሽ ሞት ነው፣ በቤትሽ ምስጋና ይሆናል። የታወጀብሽ ውርደት ነው፣ አንቺ ቤት እንደገና ክብር ይሆናል። የታወጀብሽ የተዘጉ በሮች ናቸው፣ በሚሊየን የሚቆጠር የበረከት በሮች በፊትሽ ይከፈታሉ። ኢየሱስ ያድናል። ወው መንፈስ ቅዱስ አመሰግናለሁ። የነቃና የበቃ ትውልድ በዘመኑ አምላኩ እግዚአብሔርን የሚያከብር ለፍርፋሪ እጅ የማይሰጥ ርክሰት የማይገዛው ው ኢየሱስ ያድናል። ዝና ክብር ባለጠግነት የማያስቆመው የጂኒው መንግሥት በኢየሱስም የሚፈጠፍጥ የተቀቡትን እያሳደደች የምትበላ የደሊላ መንፈስ የሚያዋርድ ኤልሳቤልን ከከፍታዋ ላይ የሚፈጠፍጥ ክብር ለመንፈስ ቅዱስ ይሁን። ዝና የማይሰው ለመናፍስቱ ዓለም መንግሥት ራስ ምታት የሚሆን የእግዚአብሔር ቅባት ያለበት ያለባት ኢየሱስ ያድላል። ዛሬ በኢየሱስ ስም እጸልያለሁ። የአባቴ መንፈስ፣ የክብር መንፈስ፣ የትንቢት መንፈስ፣ የበቀል መንፈስ በኢየሱስ ስም ይግባባችሁ። ይህ ክብር ይገናኛችሁ፣ እሳት ያገኛችሁ፣ ኃይል ይግባባችሁ፣ ትንቢት ይደቅባችሁ፣ የበቀል መንፈስ ይግባባችሁ። ኢን ጂሰስ ኔም ሃሌሉያ። ኢየሱስ ያድላል። ተነብያለሁ ዛሬ እመኑኝ፣ እንደ እብድ ነው የምተነብዩ። ክብር ለመንፈስ ቅዱስ ይሁን። ዛሬ ምስጢራቶች ይገለጣሉ፣ ቀንበር ይሰበራል። ለብዙ ሰዎች ነፃ መውጣት ይሆናል፣ መፈታት ይሆናል። የጌታ መንፈስ የሚገርም ራእይ አሳይቶኛል። ቀብሩ ቀረ፣ አውጅ ይህንን። ቀብሩ ቀረ፣ ቀብሩ ቀረ፣ ቀብሩ ቀረ። የምስራች ነው እየነገርኳችሁ ያለሁትኝ። ቀብሩ ቀረ። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና፣ ናሆም ምዕራፍ 1 ላይ እግዚአብሔር ቃል ሲናገር ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና፣ ተነሰ በዓላቶችን አድርግ ስለቶችንም ክፈል። ኢሳይያስ 23 10 ላይ አንቺ የተርሴስ ልጅ ሆይ ኢየሱስ ያድናል። አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና፣ ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ ምን በይ እለፊ። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አላፋት መካከል ትወኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ምን ይላል ይወጣል። ዛሬ እነግራችኋለሁ፣ መሳፍንቶች ይወለዳሉ፣ ዲቦራዎች ይወለዳሉ፣ እነ ኤልያስ ይወለዳሉ፣ እነ ኢዩ ይወለዳሉ፣ እነ እዝራ ይወለዳሉ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እነ ኢያሱ፣ እነ ካሌብ ይወለዳሉ፣ እነ ማቴዎስ ይወለዳሉ፣ እነ ጳውሎስ ይወለዳሉ። ዛሬ እግዚአብሔር ቅባት በኢየሱስም በመካከላችን ይንቀሳቀሳል። አንቺ ቤተልሔም ኤፍራታ ሆይ አላት፣ አንቺ በይሁዳ አላፋት መካከል ትወኝ ዘንድ ታናሽ ነሽ። አይ ነው በጣም ታናሽ ነሽ። ምናልባት በሰዋዊ እይታ ስትታይ የበሬ ግንባር
የምትታይ ትንሽ ከተማ ነሽ። ነገር ግን አላት ከትንሽዋ ከተማ ስፔን የምትታደግ መስፈን ከአንቺ ሰንድ ምን ይላል? ሽወጣጮይና ከቤቴ ነቢያቶች ይወለዳሉ፣ ከጓዳዬ ከሰሬ ከቤተሰቦቼ መካከል ዲቦራዎች ይወለዳሉ፣ ጀተቀቡ ይወለዳሉ፣ የመናፍስቱን ዓለም መንግስ የሚደረማምሱ ይወለዳሉ። ዘረኝነት ማያቆማቸው፣ ውሸት ማያቆማቸው፣ ዝና ባለጠግነት ክብር ማይዛቸው፣ ቸክሳዩ ልባቸው የማይረድ ለእግዚአብሔር ክብር የጨከኑ በጌታ በኢየሱስም ይወለዳሉ ይላል። ተናገሪ የአፈሽን ቃል እግዚአብሔር ያጸናዋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ፣ የሚሸከሟት ሁሉ ምን ይላሉ? እነግርሃለሁ፣ ከዚህ በኋላ በክብደት ትገለጣለህ። እግዚአብሔር አምላክ ኮቴህን በመናፍስቱ ዓለም ያከብደዋል። ኮቴሽ በጨለማው መንግስት ይከብዳል፣ መሳፍንቶች ፊት ይከብዳል፣ ኃያላን ፊት ይከብዳል፣ ነገስታት ፊት ይከብዳል። ግንባርሽን የሰማይ አምላክ እግዚአብሔር እንደ ቡላድ ድንጋይ እንደ አልማስ በጌታ በኢየሱስም ያጠነክረዋል። ለእግዚአብሔር ክብር መወሰድ ይሆናል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ፓንቺ ላይ የተዘጋውን መቃብርሽን ከፍተዋል። ጩይና እግዚአብሔር መቃብሮችን ከፈተ በይ። ከፈተ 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 ከፈተ። ለጠላት ንክሻ አሳልፎ ያልሰጠኝ እግዚአብሔር ይባረክ በይ። መቃብሮችን እግዚአብሔር ከፈተ። ኢየሱስ ያድናል። ክብር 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 አንጡ፣ ክብር አንጡ፣ ክብር አንጡ። ፓንቺ ላይ የተዘጋውን መቃብርሽን ከፍተዋለሁ አላት። መጣና ኢየሩሳሌም ሆይ አላት መቃብርሽን እምሰዋለሁ አላት። እምሰዋለሁ፣ ከፍተዋለሁ። ኢየሱስ ያድናል። እምሰዋለሁ፣ ያለቀውን የተዘጋውን ተስፋ የተቆረጠበትን ያንን መቃብርሽን እኔ እግዚአብሔር መጣና ምን አደርገው? እከፍተዋለሁ። ጩይና መቃብሬ በእግዚአብሔር ተከፍቷል በይ። ዋው! ኢየሱስ ጌታ! ዋህ ዋህ ዋህ! የነቃና የበቃ ትውልድ፣ የበቃ ትውልድ በሕይወት ቁመና ተገልጦ አምላኩ እግዚአብሔርን የሚያስከብር ኖ የሚል እንደ ቀደሙ አባቶቹ በአንገቱ ሰይፍ እንኳን ቢያልፍ ለሰይፍ የተዘጋጀ ትውልድ፣ ርክሰት የማይገሳው ትውልድ፣ ውሸት የማይገሳው ትውልድ፣ ዝና፣ ክብር፣ ባለጠግነት የማያንበረከከው ትውልድ፣ ቼክ ሲያይ ልቡ የማይርድ ትውልድ፣ ለመናፍስቱ ዓለም መንግሥት ራስ ምታት የሆነ ትውልድ፣ ሙታንን የሚቀሰቅስ፣ ሽባን የሚተረትር፣ ቤተ መቅደሱን የሚያጠራ የአባቴ ቤት የጸሎት ቤት ይባላል እንጂ እናንተ ግን የወንበዴዎች ዋሻ አደረጋችሁ ተብሎ እንደተጻፈ በጌታ በኢየሱስም ልክ ኢየሱስ በዘመኑ በሥጋ ወራት እንዳደረገ ተነስቶ ሌባውን ሌባ የሚል ወንበዴውን ወንበዴ የሚል መቅደሱን የሚያጠራ ለእግዚአብሔር የተለየ ለእግዚአብሔር የጨከነ ታቦቱ ክርስቶስ ኢየሱስን በዘመኑ የሚያስከብር የምታስከብር ዛሬ ከመካከላችን ትነሳለች። ይነሳል። ኢየሱስ ያድናል። ክብር ለኢየሱስ ክርስቶስ ይሁን። ወዳጆቼ እንዲህ ክብሬን ጥዬ የምጮሆ እግዚአብሔር ከመካከላችን ዲቦራዎችን እንዲያስነሳ የበቀል ቅባት በመካከላችን እንዲንቀሳቀስ ቀመር እንዲሰብር ትውልድ እንዲነሳ መቅደስ የሚያጠራ ትውልድ ሌባውን ሌባ የሚል ወንበዴውን ወንበዴ የሚል የእግዚአብሔርን መቅደስ የሚያጠራ ትውልድ እንዲነሳ ጮቴ ነው። ኢየሱስ ያድናል። ክብር ክብር ለኢየሱስ ክርስቶስ ይሁንለት። ኢየሱስ ያድናል። ቀስቃስ ትውልድ ይነሳ። ለርክሰት የማይተኛ፣ ለስሙት የማይተኛ፣ ለውሸት የማይተኛ፣ ለአመፅ የማይተኛ፣ በዘረኝነት ካባ የማይደለል ኢየሱስ ክርስቶስ ኢየሱስ ክርስቶስ ጌታ ነው። ከዘር ከቋንቋ ከነገድ እንደተዋጀ በርቶለት የገባውን እውነት ለትውልድ የሚያበስር መልካምን ዜና የሚናገር ኢየሱስ ክርስቶስ ጌታ ነው። አንቺ የኢየሩሳሌም ድንግል ሆይ አላት፣ እንደገና ሰራሻለሁ። አንቺም እንደገና ምን ትያለ ትሰራለች። ዛሬ እግዚአብሔር እንደገና ይሰራላል። የፈረሱ መሠዊያዎች ይታደሳሉ። ቀንበር ይሰበራል። ትውልድ ነፃ ይወጣል። ቀንበር ይሰበራል። የጽድቅ ፀሐይ ይበራልናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሕያው ነው። ኢየሱስ ክርስቶስ ጌታ ነው። ዋ የእግዚአብሔርን ቃል አንብብና ቀጥታ ስልክ የማስተናግድበት ጊዜ ነው የሚሆነው። ክብር ለመንፈስ ቅዱስ ይሁን። ታላቅ ነገር ይሆናል። እመኑኝ፣ ጌታ ኢየሱስ ምስክሬ ነው። ዛሬ እጅ በአፍ ነው የምትጭኑት። በቀደም በነበረን ፕሮግራም እንግዲህ እግዚአብሔር በመካከላችን ምን ሲያደርግ እንደነበር አይታችኋል። ክብሩን ኢየሱስ ይውሰድ። እኔ እንደናንተ ሰው ነኝ ብያችኋለሁ። እንዲህ አይነት ነገር ነበር ከሰዎቹ ሲወጣ የነበረው። ከስልሳ ሰው በላይ ነው ነፃ የወጣው። ከስልሳ ሰው በላይ ይህ ብቻ አይደለም። ይህ ብቻ አይደለም። ክብር ለኢየሱስ ይሁን። ተመልከቱ ከሰው ውስጥ ምን ሲወጣ እንደነበረ። ሎርድ ጂሰስ አመሰግናል። ይህ ብቻ አይደለም። ይሁ በጣም ብዙ ሰው ነፃ ወጥቷል። አውሬ ነው ከአንዳንድ ሰው ውስጥ የወጣው። ሊትራሊ አውሬ
ክብር ለመንፈስ ቅዱስ ይሁን። ሰዎች እንዴት ነጻ እንደወጡ ተመልከቱ። ተቆጥሮ የማያልቅ የእግዚአብሔር ማዳን በሕዝቡ መካከል ተንቀሳቀሰ። ተመልከቱ እንዴት ሰው እንደተፈታ። ዛሬም ጸልያለሁ፣ እግዚአብሔር አምላክ መስክሬ ነው። በአደባባይ ቆማችሁ የምትመሰክሩት ነገር እግዚአብሔር እንዲህ አደረገልኝ፣ እግዚአብሔር አደላልኝ፣ እግዚአብሔር ቀንበሬ ሰበረ የምትሉት ነገር ይሆናል። ብዙ ሰው ነጻ ይወጣል። ክብር ለመንፈስ ቅዱስ ይሁን። ከአጋንንት ስራት ነጻ ትወጣላችሁ። ቀንበር ይሰበራል። ሸለቋችሁ በእግዚአብሔር ክብር ይሞላል። ተመልከቱ፣ ተቆጥሮ አያልቅም። በጣም ብዙ ሰው ነው የላከልኝ። ብዙ ሰው ቮሚት ያደረገው፣ በጣም ብዙ ሰው ደግሞ ስንደውል አይታችኋል። ተመልከቱ፣ ኢየሱስ ክርስቶስ ጌታ ነው። የምናመልከው አምላክ የሕያዋን ሁሉ አምላክ ነው። ኢየሱስ ክርስቶስ ተረት ተረት አይደለም። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ያው ነው። ሳውዝ አፍሪካ እየደወልኩ አረብ ሀገር እየደወልኩ ለብዙ ስጸልያል። ይሄማ አውሬ ነው የወጣው፣ አይታችሁታል። ስጸልይ እነ ሳራ ጋር ስደውል ትዝ አይላችሁ? ስማቸውን እግዚአብሔር በመገለጥ እየሰጠን ተመልከቱ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ተቆጥሮ አያልቅም። በጌታ ፊት ነው የምነግራችሁ። በጣም ብዙ ሰው ነው ነፃ የወጣው። ብዙ ሰው ዋው ዋው ዋው። እስቲ ጩይና እኔ በይ፣ የነቃውና የበቃው ትውልድ ነኝ በይ። ዘመኔ በጨለማ አያልቅም። ዘመኔ በመቅበዝበዝ አያልቅም። ይኸውላችሁ ተመልከቱ፣ አያልቅም። ሕያው የማገለግለው ጌታ ምስክሬ። በጣም ብዙ ሰው ነው ነፃ የወጣው። ከስልሳ ሰው በላይ ቮሚት እያደረገ ቀንበር እየተሰበረለት ነፃ የወጣው ኢየሱስ ክርስቶስ ጌታ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ዛሬ ይኸውላችሁ ጥቂት የእግዚአብሔርን ቃል አካፍልና ቀጥታ ውሃ ታዘጋጃላችሁ። በኋላ ይጸልያለሁ። ቫክሲኔሽን የወሰዳችሁ የተከተባችሁ ሰዎች ቢኮዝ ጌታ ስለተናገረን ክትባቱ ለመናፍስቱ ዓለም የተከፈተ በር ነው ብሎ ተናግሮናል። እግዚአብሔር አምላክ በዛን ቀን ከኔ ጋር ያልነበሩ ነገር ግን ዛሬ ደግሞ ድል እነሱ እንድሰጥ መንፈስ ቅዱስ ስለተናገረኝ ለእነዚህ ሰዎች ይጸልያለሁ። አሁን ውሃውን ሲጠጡት እያስታወካቸው አጋንንት ያለባቸው አጋንንት እየጮኸ ከውስጣቸው ይወጣል። ማንም ሰው እጅ አይጭንባቸውም። ራሱ መንፈስ ቅዱስ ይገናኛቸዋል። የክብር መንፈስ ይነካቸዋል። ቢኮዝ መንፈስ ቅዱስ የተራራ ከፍታ የወንዝ ሙላት የማይገድበው በሁሉ ስፍራ ተአምራትን ማድረግ የሚችል የእውነት አምላክ ነው። መንፈስ ቅዱስ እግዚአብሔር ነው። ኢየሱስ ጌታ ነው። ስለዚህ እጸልያለሁ፣ እግዚአብሔር ታላቅን ነገር ያደርጋል። እግዚአብሔር የነቃና የበቃ ትውልድ መንቃቱ የሚጠቅመው የመናፍስቱን ዓለም የጠለቀ አሰራር አንደርስታንድ በማድረግ ዘመንን በመመርመር ልክ እንደ ኢሳኮር ፋሚሊ እንደ ቤሪያ ሰዎች የእግዚአብሔርን ቃል በማገላበጥ ይህንን ዘመን ዲሰርን እያደረገ የመናፍስቱን ዓለም ዲስትሮይ ያደርጋል። የነቃ ትውልድ። የበቃው ትውልድ ደግሞ በሕይወት ቁመና ተገልጦ ለሚሞቱት የሕይወት መዓዛ ሽታ ሆኖ ኢየሱስ ክርስቶስ ጌታ ነው። በጨለማ ዓለም ላሉት ወደ ሲኦል እየሄደ ላለ ትውልድ ብርሃን ሆኖ የሚገለጥ ቢኮዝ ኢየሱስ ክርስቶስ እናንተ የምድር ብርሃን ናችሁ፣ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ብሎ ተናግሯል። በተራራ ራስ ላይ ያለች ብርሃን ወይንም ከተማ መሰወር እንደማይቻላት የጋን ውስጥ መብራት አንሆንም። አደባባይ ላይ ወጥተን የምንበራበት ዘመን ከፊታችን አለ። ኢየሱስ ክርስቶስ ጌታ። እግዚአብሔር አምላክ ንጉሥ ለወደደው እንዲህ ይደረግለታል በላቸው ብሎኛል። ንጉሥ ለወደደው አስቴር መጽሐፍ ላይ ያለችዋን አጭር ቃል ምዕራፍ ስድስት ላይ ያለችዋን ነው የምነግራችሁ። ያቺ ቃል በሕይወታችሁ ፍሬ ማፍራት ትጀምራላችሁ። ማቴዎስ 28 ላይ 25 ላይ ያለውን እግዚአብሔርን ቃል አካፍላችኋለሁ። ጥቂት ቃል ቢኮዝ ኢየሱስ ክርስቶስ ከቃሉ ውጪ ስለሌለ ቃሉ ራሱ እግዚአብሔር ስለሆነ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ። ቃል እስቲ ቃል ወዳለሁ በሉ። ኢየሱስ ጌታ ነው። ቃል የእግዚአብሔር ቃል ሰራተኛ ነው። የእግዚአብሔር ቃል ፈዋሽ ነው። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ፈዋሽ ነው፣ መድኃኒት ነው። ው ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሎር ጂሰስ አመሰግናለሁ። ሼር አድርጉ፣ ግሩፕ ላይ ሼር አድርጉ ለተለያየ ሰው። ቀስቃሽ ትውልድ፣ ለርክሰት የማይተኛ እጁን የማይሰጥ ጨለማ የማይገዛው ዘመኑን አውሬ የማይበላበት። አያችሁ፣ ንጉሥ ዳዊት በገዛ ዘመኑ የእግዚአብሔርን ፈቃድ አገልግሎ አለፈ ይላል። ሰው እኮ የገዛ ዘመን አለ እና ዳዊት የገዛ ዘመኑን ለእግዚአብሔር ሽፍት ሰጠው። በገዛ ዘመኑ የማንን? ሐዋርያ ሥራ ላይ እግዚአብሔር ቃል ይሄ የሚናገረው ስለ ዳዊት አዲስ ኪዳን የተጻፈ ቃል ዳዊትም ይልና በገዛ ዘመኑ የእግዚአብሔርን በጎ ፈቃድ አገልግሎ አንቀላፋ ይላል። ሰው በገዛ ዘመኑ የማንን? የእግዚአብሔርን። ወዳጆቼ ክብር፣ ዝና፣ ባለጠግነት እንደ ማለዳ ጤዛ ነው ብያቸዋል። ሙሴ የማይታየውን አይቶ ብድራቱን ትኩር ብሎ ተመልክቶ
የፈርዖን የልጅ ልጅ ከበባል ይልቅ በግብጽ ምድር በኃጢአት ምክንያት የሚገኝ ባለጠግነትን ችላ ብሎ ጊዜያዊውን ነገር በዘላለሙ ላለማስነጠቅ ከእግዚአብሔር ጋር ወግኖ ከኪዳን ሕዝብ ጋር መከራ መቀበልን መርጦ ቃዴስ ምድረ በዳ ገባ። ሲና ተራራ ወጣ። ኢየሱስ ክርስቶስ ጌታ። ስደትን መረጠ። ከግብጽ ፓላስ ይልቅ በውሃ ጥም በሐሩር መቃጠል የተሻለ ነው አለ። ይሄኛው ፍጻሜ ተሆኖ ወደማይጠፋ ወደ እሳት ባህር ነው አለ። አዎ ምድራዊ ነው። ክብር አለ፣ ብር አለ፣ ወርቅ አለ፣ ዝና አለ፣ አንቱታ አለ፣ ድሎት አለ፣ ምቾት አለ። ግን የዚህ ሁሉ ተጠቅልሎ ፋይናሊ ፍጻሜው አለ ተሆኖ ወደማይጠፋ ወደ እሳት ባህር መጣለሁ አለ። ይሄኛው መከራ፣ ችግሩ፣ ስደቱ፣ ቃዴስ ምድረ በዳ መቅበዝበዝ፣ በእባብና በጊንጥ መካከል ማለፍ ጊዜያዊ ነው አለ። ነገር ግን የዘላለም ብድራት አለው። ከቅዱሳን ጋር በብርሃን ርስት ተካፋ የምሆንበትን ትኩር ብዬ ፊውቸሬን አይቻለሁ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሰይጣን መንግሥት ቡትቶ አይጭንብንም። ቡትቶ ድርቶ እያመጣ በዚህ ዓለም ሲስተም እየደለለ ምድራዊ እንድንሆን ከምድር ጋር እንድንጋባ እድል ፈንታ አንሰጠውም። ኢየሱስ ክርስቶስ ጌታ ነው። ሰይጣን አይገዛኝም። ሰይጣን አይገዛሽም። ሟርተኛ አይገዛ ሟርተኛ አይገዛሽም። የእግዚአብሔር ሐሳብ ይገዛችኋል። ኢየሱስ ክርስቶስ ጌታ። ደግሞ እኮ የሚገርማችሁ ከእግዚአብሔር ጋር ተስማምቶ ያፈረ የለም። በምድር መቶ እጥፍ ነው የሚለው፣ በዘላለም ሕይወት ደግሞ የዘላለም ፍሳ አለ። የእግዚአብሔር መንግሥት ወራሽ ነው የምትደረገው የምትደረጊው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን ቃል ላንብብና ጥቂት ነገር መገለጧን ብቻ ነግሬያችሁ ወደ አስቴር መጽሐፍ ምዕራፍ 6 ላይ ያለውን ቃል አካፍያችሁ፣ ውሃ አዘጋጁልኝ፣ በውሃ ላይ ቃል አወጣለሁ፣ ጸልያለሁ፣ ነጻ ትወጣላችሁ፣ ከዛ ስልክ ላስተናግድ እተነብያለሁ። ክብር ለመንፈስ ቅዱስ ይሁን። በዚያን ጊዜ መንግሥተ ሰማያት በማቴዎስ ወንጌል ምዕራፍ 25 ላይ ከቁጥር 1 ጀምሮ ያለውን እግዚአብሔርን ቃል ነው ማነበው። ቀስ ብዬ ነው ማሳያችሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ እየወጡ 10 ቆነጃጀትን ትመስላለች። መንግሥተ ሰማያት ሙሽራውን ለመቀበል የተዘጋጁ 10 ቆነጃጀት ሬዲ የተደረገባትን ኪንግደም ትመስላለች። ከእነርሱም 5ቱ ሰነፎች 5ቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸው፣ ተኙ ይላል። ተኙ። አሁን እናንተ አስምራችሁ እንድሰሙኝ የምፈልገው እዚህ ጋር ተኙ የሚለው ነው። 10 ቆነጃጀቶች አሉ። 10ሩም በእጃቸው መብራት ይዘዋል። 10ሩም የሚጠብቁት የሚኖሩለት የሚጠብቁት የሚናፍቁት አንድ አለ። እሱ ሙሽራው ነው። ሙሽራው ክርስቶስ ኢየሱስ ነው። ሙሽራውን በመጠበቅ ውስጥ ሙሽራው ዘግይቷል። ሙሽራው በየትኛው ጊዜና ሰዓት እንደሚመጣ አይታወቅም። ለዚህ ነው አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል ተብሎ በእግዚአብሔር ቃል የተጻፈው። መምጫው ሰዓት አይታወቅም። በየትኛው ሰዓት አያችሁም። የኢየሱስ ክርስቶስ መምጫ ምጥ እርጉዝን ድንገት እንደሚይዛት እንዲሁ ነው። መምጫው ስለማታውቁት አለ በማቴዎስ 24 እና ሉቃስ 24 ላይ ስትጸልዩ ሁል ጊዜ ትጉና ጽል። ኢየሱስ ክርስቶስን አንድ ጊዜ ደቀ መዛሙርቶቹ በጣም በሚገርመው ሰርፕራይዝ ሊያደርጉት ቤተ መቅደሱ የተሰራበትን ሕንፃ ሊያስጎበኙት ፈለጉ። ኢየሱስ ከየትኛው ዓለም እንደመጣ አልበራላቸውም፣ አላወቁም። በምድራዊ በሰዋዊ ጥበብ የተወለደ የተፈጠረን የድንጋይ ውጤት ሊያሳዩት ኢየሱስ ክርስቶስን ሊያስጎበኙት ፈለጉ መቅደሱን። ኢየሱስ ቀና ብሎ አያቸውና በጣም ተገረመ። እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ጌታ ሆይ እንግዲያው ሲ የሚሆንበት ዘመን ምንድን ነው? ምጥ፣ የምድር ምጥ መጀመሪያ ሰሞን እንዲህ ይሆናል። ረሃብ፣ ችግር፣ ቸነፈር፣ ጦር፣ የጦርን ድምፅ በተለያየ ስፍራ ትሰማላችሁ። መንግሥት በሕዝብ ላይ ሕዝብም በመንግሥት ላይ ይነሳል። ጆሮን ጭው የሚያደርግ ነገር በምድር ጫፍ በተለያየ ስፍራ ትሰማላችሁ። የዛን ጊዜ ሽሽታችሁ በሰንበት እንዳይሆን አሊያም በክረምት ትጉና ጸልዩ አላቸው። ትጉና ጸልዩ። ከዛ የበለሲቷን ምልክት ነገራቸው። ያቺ በለሲት የኢየሩሳሌም ዳግም መመስረት ነው። ስለ በለሲቷ ክርስቶስ ኢየሱስ ነገራቸው። ስለ ምጽአት ኢየሱስ ክርስቶስ ስለሚመጣበት ኢየሩሳሌም አሁን እንደ መንግሥት ከተዋቀረች እንደ መንግሥት የራሷ ባንዲራ የራሷ ህገ መንግሥትን ክሬት ካደረገች ገና 60 ምናምን ዓመቷ ነው። ስለዚህ ኢየሱስ ክርስቶስ ከ2000 ዓመት በፊት ስለ በለሲቷ ማቆጥቆ ሲናገር የተናገረው ስለ ኢየሩሳሌም ዳግመኛ መመስረት ነው። ኢየሩሳሌም እንደምታውቁት በሰባ ዓመቱ ምርኮ ዘመን ተበትና ነበረ። ከዛ በፊትም በእስራኤል በግብፅ ምድር ላይ ተበትና በባርነት ነበረች። የተበተነው ህዝብን ነው እግዚአብሔር በፉጨት ጠርቶ እንደ አንድ ኔሽን እንደ መንግሥት
የራሷ ህገ መንግስት የራሷ ባንዲራ ኖሯት የተቋቋመችው። ስለዚህ ኢየሱስ ክርስቶስ ስለ ሙሽራው ሲናገር ስለ መምጣቱ ስለ ምጽአት አያይዞ ሁሉ ጊዜ ይነግራቸው ነበር። ስለዚህ ሙሽራውን ለመቀበል የተዘጋጁ 10 ቆነጃጀቶችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 25 ላይ ተናገረ። ነገር ግን ሙሽራው ዘገየ። መጽሐፍ ቅዱስ ሲናገር በማቴዎስ 17 ላይ ሄዳችሁ ስታነቡ ሌባ ቤተኛው ሰዓት እንደሚመጣ የቤቱ ባለቤት ቢያውቅ ኖሮ ነቅቶ በጠበቀ ቤቱን ለመሰርሰር ለሌባ አሳልፎ ባልሰጠ ነበር አለ የናዝሬቱ ኢየሱስ ሲናገር። ስለዚህ ሌባ ቤተኛው ሰዓት እንደሚመጣ ያላወቀው የቤቱ ባለቤት በተኛ ጊዜ ስለ እንቅልፍ ነው የምነግራችሁ ወዳጆቼ። ሌባው ባሰጋጀው ሰዓት መንፈቀ ሌሊት ላይ እኩለ ሌሊት ላይ መጥቶ ቤቱን ሰርስሮ የቤቱን ዕቃ ሁሉ ሰርቆ እንደሚሄድ የሰው ልጅ መምጫም እንዲሁ ነው የሚሆነው። ስለዚህ ኢየሱስ ከሆነ ሰከንድ ከሆነ ሰዓት ከሆነ ታይም ከሆነ ሳምንት በኋላ ሊመጣ ስለሚችል እናንተ ግን ዘወትር የተዘጋጀ ሕይወት ይኑራችሁ። ምን አይነት ሕይወት? በቅድስና በጽድቅ ባለመበደል ግፍ ባለመፈጸም ዘወትር ሙሽራን እንደሚጠብቅ ሰው፣ ዘወትር ሰማይን እንደሚናፍቅ ሰው ተክቶ መሲሁን መጠበቅ። ኢየሱስ ጌታ ነው። ምናልባት በዛ መጠበቅ ሂደት ውስጥ ወይ እናንተ ወደ ጌታ ትሄዳላችሁ፣ አሊያም ደግሞ ጌታ ወደ እናንተ ይመጣል። በሁለቱም አልከሰራችሁም። ቢኮዝ እንደ ሰለፎቹ ሰው አይደላችሁም። ኢየሱስ ክርስቶስ ይወላችሁ። በብሉይ ኪዳን ላይ በጣም የሚያሳዝነኝን ቃል ልንገራችሁ። ሚልኪያስ መጽሐፍ ላይ እግዚአብሔርን ማገልገል ከንቱ ነው። ምን ረባን ምን ትርፍ አገኘን? ድካም ነው ያተረፍነው። ይሄን ሁሉ ዘመን አገለገልን የረባን ነገር የለም ብለው ይላል መጽሐፍ ሲናገር። በእግዚአብሔር ገበታ ላይ ጥቅ አሉበት ይላል። ጥቅ አሉበት፣ ምራቃቸውን ተፉበት። እግዚአብሔር ሲናገር በሚልኪያስ መጽሐፍ ምን ነው ከእናንተ መካከል ተነስቶ አንዱ በሮቼን በዘጋል? ይሄ በር የሚለው እግዚአብሔር ቤት ነው። እግዚአብሔርን ማገልገል ከንቱ ነው አላችሁ። በገበታይ ላይ ጥቅ አላችሁበት። ምን ነው ከእናንተ መካከል ተነስቶ አንዱ በሮቼን በዘጋ? የእግዚአብሔር ቤት በሮች በተዘጋዋል እግዚአብሔር። ስለዚህ መምጫው ሰዓት አይታወቅም ወገኖቼ። እንደ እግዚአብሔር ነቢይ ላመለክታችሁ ምፈልገው ይሄን ነው። ዘወትር የተዘጋጀ ህይወት ይኑራችሁ። መሲሁን ክርስቶስ ኢየሱስን ጠብቁት። በኖኅ ዘመን የነበረ ትውልድ አለ ኢየሱስ ክርስቶስ በአዲስ ኪዳን ይበላ ይጠጣ ይሸጥ ይለውጥ ይገዛ ይወጣ ይገባ ይጋባ ይወልድ ነበረ። የጥፋት ውሃ መጥቶ የሰማይ መስኮት ተከፍቶ ምድር ላይ የነበረ ሰው ዘር ሁሉ በውሃ ጥፋት እስኪጠፋ ድረስ እንዳላወቀ ሁሉ በዚህ በመጨረሻውም ዘመን እንዲሁ በዚህ ትውልድ ላይ ይሆንበታል። ደሴም ነው የሚሆነው። ስለዚህ ተክተው የሚጠብቁ ሰዎች በመጠበቅ ውስጥ እነሱ እንኳን ቢያንቀላፉ እነዚህ ሰዎች ትርፋማ ናቸው፣ አይከስሩም። ቢኮዝ በሕይወት ቁመና ተገልጠው ክርስቶስን በመጠበቅ ውስጥ ነው ወደ እግዚአብሔር ዘላለማዊ ረፍት የገቡት። አሊያም መሲሁ ነው ወደ እነሱ የሚመጣው። አያቸው ኢየሱስ ክርስቶስ የዘገየ የሚመስላቸው የሚመጣ የማይመስላቸው በእንዝላል ሕይወት ውስጥ ያሉ ባክ እያረጉ በጭፈራ በሐዘን በርክሰት በአመፅ በዝሙት በተለያየ በዚህ ዓለም ሲስተም የተተበተቡ ሰዎች ምናልባት እርጉዝን ምጥ ድንገት እንደሚይሳት የኢየሱስ ክርስቶስ መምጫ እንዲሁ ድንገት እንዳይሆንባቸው ለእነዚህ ሰዎች የማንቂያ ደውል እየደወልኩኝ ነው። ንስሐ በመግባት በመመለስ እግዚአብሔርን ተስፋ አድርገው በመጠበቅ ውስጥ ወይ እነሱ ያንቀላፋሉ፣ አሊያም ሙሽራው ክርስቶስ ኢየሱስ ወደ እነሱ ይመጣል። ተመልከቱ ስለ እነዚህ 10 ቆነጃጀት። 10ሩም ክርስቶስ ኢየሱስን በመጠበቅ ውስጥ ነው ያሉት፣ እየጠበቁት ነው። ግን ሙሽራው ዘገየ። ሙሽራው ሲዘገይ ዛሉ ማለት ነው፣ ደከማቸው፣ ተስፋ ቆረጡ። 10ሩም መብራታቸው በርቷል። 10ሩም በርቷል። መጽሐፍ ቅዱስ ብዙ ጊዜ ነቢያቶችን ፓስተሮቻችንም ሲያስተምሩን 10ሩ ልባም 10ሩ ሰነፍ ነበሩ ይላል። ኖ ሰነፍና ልባም የሚባል የለም። በዚህ በማስተምራችሁ የእግዚአብሔር ቃል እውነት ውስጥ 10ሩም ሰነፎች ናቸው። የ10ሩንም ስንፍና ነው ማሳያችሁ። ቢኮዝ 10ሩ ልባሞች ቢሆኑ 5ቱ ልባሞች 5ቱ ሰነፍ ቢሆኑ ኖሮ 5ቱ ሰነፎቹ ይተኙና 5ቱ ልባሞቹ ሙሽራውን ተግተው ይጠብቁት ነበረ። ነገር ግን በዚህ ውስጥ ሰነፍም ጉልበታም ብርታትም የለም፣ ሁሉም ተኝተዋል የሚለው 10ሩም እንቅልፍ አላቸው ተኙ ነው የሚለው። ያልተኛ የለም። ኢየሱስ ክርስቶስ ጌታ። በመጠበቅ ውስጥ አሰልቺ ነው መጠበቅ። እግዚአብሔርን በመተማመን የሚጠባበቁ ግን ይልና ኃይላቸውን እንደ ንስር ያድሳሉ። ሁል ጊዜ መጠበቅ አሰልቺ ነው። የሆነ ነገር እንኳን ልካችሁ እስኪመጣ ድረስ ትግስታችሁ ያልቃል። ለዚህ ነው ዕንባቆም ይሄ ነገር ስለበራለት እግዚአብሔርን በመጠበቄ ላይ ሆኜ እጠብቀዋለሁ አለ። በምንም አይነት ታምራት ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ እንዳለ ባሪያው
የቆሬ ፋሚሊዎች በመዝሙረ ዳዊት 45 ላይ ይሄን ቃል እንደተናገሩ እንባቆም ደሳ እግዚአብሔርን ተበቃሉ አለ። ሚበላ ባይኖር በበረት ውስጥ ምንም አንዳች ነገር ከብት ባይኖር በለሱ ፍሬ ባይሰጥ አንዳች ነገር እግዚአብሔርን ግን ምን እጠብቅና እግዚአብሔርን ተበቃሉ በመጠበቀይ ላይ ሆኜ አምላኬን እግዚአብሔርን ተስፋ አድርጌ እጠብቀዋለሁ ኢየሱስ ክርስቶስ ጌታን መጻ ሲናገር አስሩም እንቅልፍ አላቸው አስሩም ተኙ ይላል። አምስቱ ከመብራታቸው ጋር ተጨማሪ ዘይት ይዛል። ይሄ ነው ትንሽ ስፔሻል በቃታቸው ለሚያሳዩ አምስቱ መብራት ይዟል ግን አንድ ላይ መብራቱን እንዲቀጥል የሚያደርግ ዘይት አልያዙም። ዘይቱ እግዚአብሔር መንፈስ ቅዱስ ምሳሌ ነው። በደም ስሙኝ። አሁን ሙሽራው ዘገየ። በመዘግየት ሰለቹ ደከማቸው። ጠብቀዋል ደከማቸው። ሙሽራው አልመጣም። ስለዚህ እንቅልፋቸው መጣ። አስሩም ወደ ተዘጋጀው መኝታ ቤት ገብተው ኦሬዲ ለሽ ብለው ተኝተዋል። እንቅልፋቸውን ተኝተዋል። አያችሁ መጽሐፍ ቅዱስ ግን ሲናገር እንዲላል እኩለ ሌሊት በሆነ ጊዜ ሙሽራው እየመጣ ነውና ተቀበሉ ዘንድ ንቁ የሚል ሁካታና ጫጫታ በደጅ ሆነ ይላል። ይሄንን ቃል አንብብላችሁ መጽሐፍ ቅዱሳችሁን ከፈቱና ማቴዎስ ወንጌል ምዕራፍ 25ን ከኔ ጋር አጥኑ። አንድ ደቂቃ እናጥናት። ለእናንተም የህይወት ቃል ስለሆነ ይሰራል፣ በህይወታችሁ ታምራትን ያደርጋል። በዛን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራው ሊቀበሉ ይወጡ 10 ቆነጃጅትን ተመስላለች። ከነርሱም 5ቱ ሰነፎች 5ቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከነርሱ ጋር ዘይት አልያዙምና ልባሞቹ ግን ከመብራታቸው ጋር በማሰራቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሙሽራው ኦሬዲ ዘግይቷል። በዘገየ ጊዜ ሁሉ አስሩም ማለት ነው እንቅልፍ አላቸው ተኙ ይላል። አስሩም ተኙ ነው የሚለው። ከአስሩ መካከል አንዳቸውም ቆሞ የጠበቀ የለም። አስሩም ተኙ ይላል። እኩለ ሌሊትም ሲሆን አስሩ ተኝተዋል። ሌላ ለካ ያልተኛ ትውልድ አለ። 24 ሰዓት እንቅልፍ የማያቀው ዝና የማያቀው ክብር የማያቀው የዚህ ዓለም ሲስተም የማያቀው ሌሊቱን ሙሉ ሙሽራውን በመትጋት የሚጠብቅ ሌላ ትውልድ አለ። አንተ የተሰወረ ልክ በኤልያስ ዘመን ኤልያስ እግዚአብሔር እንደዚህ አለ፣ እኔ ብቻ ቀርቻለሁ አለ። ምድሩ ሁሉ በበዓል ነቢያት ተጨማልቋል አለ። የእግዚአብሔር መቅደስ ቆሽሿል አለ። አቤቱ እኔ ደግሞ ከአባቶቼ ስለማልበልጥ ውሰደኝ አለ። ምንድን ነው ያልከው አለ። እግዚአብሔር መጣና ምድር ተበላሽቷል፣ ነቢይ የሚባል የለም፣ አንድ ነቢይ ቢኖር እኔ ነኝ ያለሁት፣ እኔንም ውሰደኝ እያልኩ ነው ሲለው፣ ለበዓል ያልሰገዱ 7000 ምርጦች አሉኝ አለ። እግዚአብሔር መጣና ለበዓል ያልሰገዱ ስንት? 7000 ምርጦች አሉኝ። ለማ ለበዓል ያልሰገዱ ለጣዖት ያልሰገዱ፣ ለርክሰት ያልሰገዱ፣ ለዝና ያልሰገዱ፣ ቤተ መቅደስ ገብተው ጮማ ያልቆረጡ፣ ወይን ጠጅ ያልጠጡ፣